34 አፍሪካ ዋንጫ በመራው ፍካይቱ ሀገር ኮት ዲቮር አስተናጋጅነት የተከናወነ እንደሚገኝ ይታወቃል የምድብ ሶስተኛ ጨዋታዎች ስላንትና መከናወናቸውን መጀመራቸው ይታወቃል ይህ ማለት ኃላፊና ወዳቂውን ቡድን በይፋ የሚያሳውቅበት ሂደት ይኖራል ማለት ነው በዚህ መሰረት እንግዲህ አዘጋጁ ሀገር ኮት ዲቮር ተሰናብታለች ስላንትና የምድብ የመጨረሻ ጨዋታዎች ሲከናወኑ ምድብ አንድ ላይ የተደደለችው አዘጋጁ ሀገር ኮት ዲቮር በኢኳቶሪያል ጊኒ አሰቃቂ በሆነ መልኩ አራት ለዜ ወረ ሰፊ ውጤት ሽንፈት ማስተናገዷን ተከትለ ነው ከውድድር የተሰናበተችው የኮት ዲቮር አሰልጣኝ ፈረንሳዊ ያን ሉዊስ ጋሴት እንግዲህ አዲስ የተከላካይ ጥምረት ይዘው ነበር የቀረቡት ኢቫን ዲካን ከዊሊ ቦሊ ጋር ከዚ የተወነበራቸው ጨዋታ ላይ በተለይ ሌሎች ተጫዋቾች እነ ዲዮማንዴን ከኢቫን ዲካር ጋር እያጣመሩ በጨዋታ መልክ ወይም ደግሞ በምድብ ጨዋታዎች ላይ ይህን ጥምረት ስንመለከት እንደነበር ይታወቃል ትናንትና ዊሊ ቦሊ ነበር የገባው ግልጽ የተከላካይ ክፍተቶች በተለይ በጣም ቀላል የሆነ የተከላካይ መስመር የአማካይ መስመር ተጫዋች በቀላሉ እንደልብ በተለይ መጀመሪያው ግብም ሲቆጠር ወደ ሶስት ወደ አራት የኮት ዲቨር ተጫዋቾች እንደ ተመልካች የቆሙበት ጎል ነበር የተቆጠሩ ማለት ይቻላል እና በተለይ እንደ ሀላፊነት መውሰድ ያለበት አሰልጣኝ ነው እየተባለም ይገኛል እንደ ጆሬ አይነት ልምድ ያላቸውን ተጫዋቾችም ተቀያሪ ወንበር ላይ ነበር አስቀምጦ ጨዋት ሆን የጀምረው በአጠቃላይ በዚህ ውድድር ላይ ራሱ ባለትም በ አፍሪካ ዋንጫ ስብስቡን እንኳን ይፋ ሲያደርግ የአጥቂ መስመር ላይ በተለይ እንደ ሴባስቲያን ሀላ የመሳሰሉ ተጫዋቾች በስብስብ ውስጥ ቢካተቱም አንድም ጨዋታ ሲያደርጉ በትላንትናውም ጨዋታ ላይም ክራሶ ነው የፍትን ሰሩ የነበረው ና ይህም ተጫዋች ያልገባበት ሂደት አለ ታዲያ ለምድ ነው ደነ ዊልፈርድ ዛ አይነት ተጫዋቾችን ወደ ስብስቡ ጥር ያላደረገላቸው የሚል ጥያቄ በስፋት አሰልጣኙ ላይ ሲነሳ ነበር እንደ ኤሪክ ባ የመሳሰሉ አስደናቂ የተከላካይ መስመር ተጫዋቾች ምንም በጊዜ አሁን የቀድሞ ብቃታቸው ላይ ይገ ይገኛሉ ተብሎ ባይገመትም ኤሪክ ባይ ና ዊልፍርድ ዛሀ ማለት ነው ለብሔራዊ ቡድናቸው ግን መስጠት የሚችሉት ግልጋሎት ከፍተኛ እንደሆነ ብዙዎች ያምናሉ በተለይ ካለውም ስብስብ አንጻር የተሻለ ነገር እንዳላቸው ብዙዎች ይስማማሉ ና በዚህ ውድድር ላይ እነዚህ ተጫዋቾች አለማካተታቸውም አሰልጣኙ ምን አስቦ ነው ጥያቄዎች እንዲነሱበት ምክንያት ሆኗል ማለት ነው ከፍተኛ በሆነ መልኩ አሰልጣኙ ላይ የትችት በትር እየተሰነዘረ ይገኛል ከዚህም ከዛም ማለት ነው እንግዲህ ከ215 በኋላ የአፍሪካ ዋንጫ ለማሳካት ውድድሩን በማዘጋጀት የተጨመረ ድሩን አግኝታ የነበረችው ሀገር ኮት በቀላሉ ምድቧ መሻገር ስት የተሰናበተችበት ሂደት አለ ትላንትና ማለት ነው ከዚ ውጪ እዚሁ ምድብ ላይ ኢኳቶሪያል ጊኒ ምድቡን በብል አይነት ስታጠናቅ ናይጄሪያ በእኩል ነጥብ ማለትም ትላንትና ጊኒ ቢሰሆን አድለ ዜሮ ነጥብ በውጤት በማሸነፍ ነጥን ሰባት በማድረስ በጎል ክፍያ አንሳ ሁለተኛ ደረጃን በመያዝ ቀጣዩ ዙር ተቀላቅላለች ማለት ነው ታዲያይ በእንዲህ እንዳለ ምድቡን በብል አይነት ማጠናቃቸውን ያረጋገጡት የኢኳቶሪያል ጊኒ ዜጎች በዋና ከተማ ኮናክሪጎዳናዎች ላይ ደስታቸውን ሲገልጹ ህይወታቸውን ማለፉም ተገልጿል እንግዲህ የአፍሪካውያን ያው ደስታንም ሀዘንም ያስተናግዱበት መንገድ ወጣ ያለ እንደሆነ ይታወቃል በአግባቡ እንግዲህ ደስታቸውን አልገለጹም ና በተለይ በመኪና በሞተሮች በከተማ ጎዳናዎች ላይ ከምድ ማለፋቸውን ተከትሎ ከፍተኛ በሆነ መልኩ ደስታቸውን ሲገልጹ እንደነበር ነው የተገለጸ የሚገኘው ከነዚ መካከል እንግዲህ ስድስት ያክል ግለሰቦች መሞታቸውን ነው ወይም ህይወታቸው ማለፉ ነው የሀገሪቱ እግር ኳስ ፌዴሬሽን ለቢቢሲ የተናገረው ማለት ነው እንደሚታወቀው ከየምድቡ ላይ ቀደም ሲል ማንስተነዋል በተለይ በአፍሪካ ዋንጫ ይሄ ዳርክ ኮርስ የሚባሉት ወይም ደግሞ አንደርዶግ ወይም ደግሞ በጣም ብዙዎች ግምት ሳይሰጧቸው ብዙ ርቀት ይጓዛሉ ተብሎ የሚገመቱ አይነት ክለቦች የአፍሪካ ዋንጫ በዘንድሮ የአፍሪካ ዋንጫ መለያ የሆነ ካራክተር ነው ብለን አንስተን ነበር ከዚህ በፊት እና ኢኳቶሪያል ጊኒ አንዷ አናት በተለይ ናይጄሪያ ና ኮትሪቫር ባለችበት ምድብ ላይ ምድቧን ታጠናቃለች ተብሎ እንዳልተገመተ ምንም ጥያቄ የለውም ኢኳቶሪያል ጊኒ ግን በበላይ አይነት ምድቧን አጠናቃለች ከዚሁ ለጎን ምድብ ሁለት ላይ አሳዛኝ በሆነው መልኩ ጋና ሌሎ አሰናባች ሀገር ሆናለች ግብጽ ደግሞ በተለይ ምድቧን ተንጠልጥላ ማለፍ የቻለችበትን ውጤት አስመዝግባለች ማለት ነው ምድብ ሁለት ላይ ቀደም ብላ ማለፏን ያረጋገጠችው ኬፕ ቨርድ ከግብጽ ጋር ያደርጉት ጨዋታ ተከናውኖ ነበር በተለይ መሐመድ ሳላ ጉዳት ላይ ቢሆንም በተለይ ከቡድን ስብስቡ ጋር በመሆን በተለይ ለሀገሩ ድጋፉን ሲያሳይ እንደነበር ተመልክተናል በትላንትና ሁለት ማለት ነው ጌልሰንታቫሬዝ እንግዲህ የመጀመሪያው 45 ደቂቃ ሊጠናቀቅ ደቂቆች በቀሩት ሰዓት ላይ ኬፕ ቨርድን መሪ ያደርገ

ሀገሩን አቻ ማድረግ የቻለች ግብ አስቆጥሮ ነበር ከዛ በተጨማሪ 93 ሶስተኛው ደቂቃ ላይ ሙስጠፋ መሀን ያጥቂ መስመር ተጫዋቹ ሀገሩን መሪ ማድረግ የቻለች ግብ ከመረብ አሳርፎ በተለይ ግብ ለትላንድ በሆነ ውጤት መሪነት እየቀጠሉ በነበረበት ሰዓት ላይ እንግዲህ ከስድስት ደቂቃዎች በኋላ በተለይ ብሪያን ቴክ ሼር ያስቆጠራት ግብ ለግብጽ ቅስም ሰባሪ ለጋና ደግሞ ድላብ ሰሪ የሚል ጥያቄ እንዲነሳበት ሁላ ምክንያት ሆኖ ነበር በተለይ ኬቭ ቨርድን አቻ ያደረገች ግብ በጨዋታው መጠናቂያ ደቂቆች ላይ አስቆጥሮ ነበር ግብፅያን በተለይ በቃ ቀስማቸው ተሰብሮ ነበር ምክንያቱም ጋኖች ይህን ጨዋታ በተመሳሳይ ሰዓት ላይ የተከናወነ መራግብር መሆኑን ተከትሎ በቀላሉ በተለይ አሸንፋ በቃ ሁለተኛ ደረጃ ሊዛ አልፋለች የሚል ነገርም አስበው እንደነበር ምንም ጥያቄና መልስ የለውም ሞዛምቢክ ከጋና በተመሳሳይ ሰዓት በተከናወነው መርሃ ግብር ደግሞ በተለይ ሁለት ለ ለዜሮ በሆነ ውጤት በስታድ አልሳን የውታራ ስቴዲየም ነው ይህ ጨዋታ የተከናወነው በ15ኛው ና በሰኛው ደቂቃ ከረፍት በፊት ና ከረፍት በኋላ የተገኙትን የፍጹም ቅጣት ምቶች በሚገባ በመጠቀም በተለይ አንድ ያየው የአቢዲፔሌ ልጅ ሀገሩ ሁለት ለዜሮ በሆነ ውጤት እንድትመራ ማድረግ ችሎ ነበር ግን የ 9 አንደኛ ና የ 9 ጠ 4 ደቂቃ ታምሮች የካታሞ የፍሱን ቅጣት መት እንዲሁም ደግሞ የሬኒል ዶማንዳቫ የቆመ ኳዝ የተጫዋች የአትሌቲኮ ማድሪድ የግራምስመር ተከላካይ የአትሌቲኮ ማድሪድ መስመር ተከላካይ እንደሆነ ይታወቃል በአስቆጠራት ግብ እንግዲህ አቻ በሆነ ውጤት ጨዋታ ተጠናቋል ታዲያ ብላክ ስታርስ ማለትም የአራት ጊዜ የአፍሪካ ዋንጫ አሸናፊ ሀገር በተለይ ከቅርብ ጊዜ ወዲህ በተለይ ታሪኮን በማይመጠን መልኩ ነው በአፍሪካ ዋንጫ የተጓዘች የምትገኘው በተለይ ይህንንም ጨዋታ ሁለት ለዜሮ ውጤት እየመራች በሶስት ደቂቃ ልዩነት ውስጥ በዘጠ አንድ ና በዘጠ አራተኛው ደቂቃ በተቆጠረባት ግብ እንግዲህ ዋጋ ከፍላ ከምድቡ ተሰናብቶ ወታለች ማለት ነው ከ2021 በኋላም እንግዲህ ብላክ ስታርስ ጋናያን ከምድ ማለፍ ያልቻሉበትን ውጤት ያስመዘገቡበት ሂደት አለ ማለት ነው እንግዲህ ይህንን ተከትሎ ማለት ነው በ23 ደረጃ ላይ ተቀምጠዋል እንግዲህ አሰልጣኛቸው ክሪስ ዩተንም ትልቅ ስጋት ላይ ነው የሚገኘው ምናልባትም የመሰናበት ጣፈንታ ከተገረጠባቸው አሰልጣኞች መካከል አንዱ መሆኑ እየተጠቆመ ይገኛል ማለት ነው የአፍሪካ ዋንጫ ዛሬም ቀጥሎ ይከናወናል ምድብ ሶስት ላይ አንደኛና ሁለተኛ ደረጃ ላይ ተቀምጠው የሚገኙት ሴኔጋል ና ጊኒ ጨዋታቸውን ዛሬ ምሽቱ ለት ሰዓት ያደርጋሉ እንዲሁም ካሜሮን ና ጋምቢያ በተመሳሳይ ምሽቱ ለት ሰዓት ጨዋታቸው የሚያከናውን ይሆናል ሴኔጋል እዚህ ምድብ ላይ ቀደም ብላ ሆነ ያረጋገጠች ሀገር ናት በስድስት ነጥብ ማለት ነው እንግዲህ ጊኒ ደግሞ ተከታዩ ደረጃ ላይ ተቀምጣለች በአራት ነጥብ ማለት ነው ካሜሮን የመውረድ ስጋት ላይ ሆና ምታደርገው ጨዋታ ነው የሚሆነው ከጋምቢያ ጋር በሰፊ የጉልዩነት ማሸነፍ ይጠበቅባታል ጊኒ ደግሞ ተመሳሳይ በሰፊ የጉልዩነት በሴኔጋል መሸነፍ ይጠይቃል ማለት ነው በተለይ ካሜሮን ወይም ደግሞ የበገሪ አንበሶዎቹ ቀጣዩን ዞር እንዲቀላቀሉ የሚያስቡና የሚያልሙ ከሆነ ማለት ነው ያም ባይሆን ከሆነ ግን ማለትም ዛሬ ሴኔጋልና ጊኒ ጨዋታቸውን ባቸው ውጤት የሚያጠናቀቁ ከሆነ በቀጥታ ካሜሮን ከዚህ ምድብ ላይ የምትሰናበቷ ሌሏ ለውድድሩ ተጠባቂ ከነበረችው ሀገር መካከል አንዷ ትሆናለች ማለት ነው ከዚ ውጭ ምድብ አላት ላይ አንጎላ ከቡርኪና ፋሶ እንዲሁም ደግሞ ሞሪታኒያ ከአልጄሪያ ጋር ጨዋታቸውን ያከናውናሉ እዚህ ምድብ ላይም ምንም የለየለት ጉዳይ የለም ምክንያቱም እያንዳንዱ ቡድን የማለፍ ድሉን ይዞ ነው ጨዋታውን የሚያከናውነው አንጎላ በአራት ነጥብ እንዲሁም ቡርኪና በተመሳሳይ አራት ነጥብ አንደኛ ና ሁለት ያርጃ ላይ ተቀምጦ ይገኛሉ አልጄሪያ ሁለት ነጥብ አላት እንዲሁም ደግሞ ሞሪታኒያ ምንም ነጥብ የላትም አንዷ ክለብ አንድ ብሔራዊ ቡድን ነው መውደቁ የተረጋገጠው ሞሪታኒያ ማለት ነው ከዚ አልጄሪያ በተለይ ጨዋቷን አሸንፋ እንዲሁ የአንጎላና የቡርኪና ፋሶን ውጤት የምጠብቅ ይሆናል ማለት ነው እንደሚታወቀው በተለይ አልጄሪ 2019 የአፍሪካ ዋንጫ አሸናፊ ሀገር እንደሆነች ትታወቃለች ና ሞሪታኒያ ጋር ነው ጨዋታ ነው የምታከናውረው ስለዚህ አንጎላ ና ቡርኪና ፋሶ በተለይ ዛሬ የሚያደርጉት መርሃ ግብር ባቸው ውጤት የሚጠናቀቅ ከሆነ ና አልጄሪያ ካሸነፈች ነው ትልቁ ጥያቄ የሚፈጠረው ማለት ማለትም የጎል ዲፍረንስ ወይም ደግሞ የግብ ልዩነት የሚታየው ያኔ የማይሆን ከሆነ ግን ወይም ደግሞ አልጄሪያ ነጥብ መጥል ከሆነ ና አንጎላ ና ቡርኪና ፋሶ ቢሸናነፉም ባይሸናነፉም ጨዋታቸው እንደምን ቢያጠናቅቁም ነጥብ ከጣለች አልጄሪያ በቀጥታ የምትሰናበቷ ሌላዋ ሀገር እሷ የምትሆን ይሆናል ማለት ነው የአፍሪካ ዋንጫ ጨዋታዎች በዚህ መልኩ ዛሬ ቀጥሎ የሚከናወን ይሆናል ማለት ነው ከዚ በክለብ እንቅስቃሴ ደረጃ ትላንትና የሱፐርካፕ በጣሊያን ማ የጣሊያን ሱፐርካፕ ተከናውነው ነበረ የፍጻሜ መርሃ ግብር ነበር እየተከናወነው ናፖሊና ኢንተር ሚላንን ያገናኘ መርሃ ግብር ነበር ጨዋታው በግልተኛ ስቴዲየም ነበር የተከናወነው ከጣሊያን ወጣ በማለት በአልዋል ፓርክ ማለትም በአልናስር ሜዳ ላይ ነበር ጨዋታ የተከናወነው በሳድ አረቢያ ማለት ነው ታዲያ ጨዋታው አንድ ለዜ ሆነጠባ ውጤት በኢንተር ሚላን አሸናፊ ነጠናቋል እዚህ ጨዋታ ላይ 6ኛው ደቂቃ ላይ ጂቫኒ ሲሚዮኒ በቀይ ካርድ ከሜዳ ተሰናብቶ ነበር በሁለት ቢጫ ካርዶች ማለት ነው ታዲያ በአስር ተጫዋቾች የቀሪውን ሰላሳ ደቂቃ ለመጫወት የተገደዱት ናፖሊዎች ኢንተር ሚላንን ግብስ ያስተናግዱ እንዲወጡ ማድረግ ግን አልቻሉም የጨዋታው መጠናቂያ ደቂቆች ላይ ነው ላውታሮ ማርቲኔዝ ግብ ያስቆጠረው እንግዲህ ማሊያውን በመውለቅም ደስተሆን የገለጸበት ሂደት ኢንተር ሚላን እንግዲህ ለተከታታይ ሶስተኛ ጊዜ የሲሞኒንዛጊ ቡድን ማለት ነው ይህንን የሱፐርካፕ የጣሊያን ካፕ። ዋንጫ ማሳካት የቻሉበትን ውጤት ያስመዘገቡበት ሂደት አለ ለስኩዴቶም ትልቅ ግምት ካላቸው ክለቦች ትልቅ ግምት ከተሰጣቸው ክለቦች መካከል ኢንተር ሚላን አንዱ ነው እንደሚታወቀው ሁለት ያርጃ ላይ ነው የሚገኙት ጁቬንቱስን በመከተል ማለት ነው እና በተለይ በዚህ ውድድር ዘመን ላይ በዋንጫ የታጀበ እንቅስቃሴ ለማድረግ እንግዲህ ከፍተኛ ጥረት እንደሚያደርጉ አሰልጣኝ ሲሞኒ ኢንዛጊ ምንዱ የገለጹበት ሂደት አለ ማለት ነው ትላንትን አንድ ለዜሮ ዋን ጠባ ውጤት እንዲሁ ናፖሊን ማሸነፍ ችለዋል ማለት ነው ውጪ ውጭ በማንቸስተር ሲቲ በኩል ጆን ስቶንስ ና ኤሌን ብራውት ሃላንድ ወደ ልምድ መመለሳቸው ተገልጿል ለማንቸስተር ሲቲ ይህ መልካም ዜና ነው በተለይ እንግሊዛዊ ተከላካይ ጆን ስቶንስ ከታሳስ ወር ላይ በሰለፍ ነው ታሳስ ወር ላይ ከቀድሞ ክለቡ ኤቨርተን ጋር ባደረጉት ጨዋታ ላይ የቁርጭምጭሚት ጉዳት አስተናግዶ እንደነበር ይታወቃል በተለይ ከፊት መስመር ተጫዋቹ ከቤቶ ጋር በነበሩ ግጭት ማለት ነው ታዲያ ለወር ያክል ከሜዳ አርቆ እንደነበረም ይታወቃል ከዛ ጉዳት አገግሞ ነው ወደ ሜዳ መመለሱ የተሰማው ማለት ነው ከሱ በተጨማሪ የጎል ማሽኑ ኤርሊንግ ሀላንድ በተለይ ክለቡ ማንቸስተር ሲቲ የውድድር ዘመኑ ሶስተኛ ሽንፈት በአስቶንቪላ ሲያስተናግድ የጣት ጉዳት ማስተናገዱ ከተሰማ በኋላ ወደ ሜዳ ከተመለሰ እንግዲህ ስድስት ሳምንት እንደሆነ ይታወቃል ይህ ማለት ወደ ዘጠኝ ጨዋታዎች አልፈውታል ኤርሊንግ ሀላንድ ና ታዲያ አትላንት በአቡ ዳቢ እንግዲህ ለመርሲ የሚያሳይ ምስል ክለቡ ያጋረበት ሂደት አለ ማለት ነው ይህ ታዲያ ለሶስት ዋንጫ አሸናፊዎቹ ለትሬቭል ሻምፒዮኖቹ ማንቸስተር ሲቲዎች መልካም ዜና እንደሚሆን ምንም ጥያቄ የለውም እንደሚታወቀው የዘንድሮ ኢንግሊዝ ፕሪሚየር ሊግ ከወዲሁ የሶስት ክለቦች ፉክክር እንደሚሆን የሚጠቁሙ ነገሮችን እየተመለከት እንገኛለ ምናልባት የአርሰናል የሊቨርፑል ና የማንቸስተር ሲቲ ሽሚያ ነው የሚሆነው የዘንድሮ የእንግሊዝ ፕሪሚየር ሊግ እየተባለም እየተነሳ ይገኛል ታዲያ በዋንጫ ኦፍ ሂደት ለማንቸስተር ሲቲ ይህ ትልቅ ግልጋሎት እንደሚሆን ምንም አያጠያይቅም እየተባለም ይገኛል ትናንትና በእንግሊዝ ፕሪሚየር ሊግ አንድ መርሃ ግብር ተከናውኖ ነበር ብራይተን እና ያደረጉት መራ ግብር 00 ሆናቸው ውጤት ጨዋታው ተጠናቋል ጨዋታው ላይ ምናልባት ሊነሳ የሚችለው አንድ ጉዳይ ምንድን ነው በተለይ ብራይተን ባለፉት ስምንት ጨዋታ በሜዳ ሽንፈት አላስተረግዱም ያንን ነገር ወደ ዘጠኝ ጨዋታዎች ከፍ ማድረግ የቻሉበትን ውጤት አስመዝግቧል በተመሳሳይ ወልቭስ በአምስት ጨዋታዎች ምንም አይነት ሽንፈት አላስተናገዱም በሁሉም ጨዋታዎች ማለት ነው ያንን ነገር ወደ ስድስት ከፍ ማድረግ የቻሉበትን ውጤት የጌሪ ኦኒሉ ቡድን ያስመዘገበበት ሂደት አለ ማለት ነው ታዲያ ላይ የተያለው ነገር ምንድ ነው ጄምስ ሚለር እንግዲህ በእንግሊዝ ፕሪሚየር ሊግ በጣም በተለይ በፊትነስ ጋር ተያይዘው ወይም ደግሞ በተለይ ሰውነቱን ሁሌም ቢሆን ለጨዋታ ዝግጁ በማድረግ ጋር ተያይዘው ጄምስ ሚለር በዋናነት ክህሎት እንዳለው ወይም ደግሞ የሚጠቀስ ተጫዋች እንደሆነ ይታወቃል ይታወቃል ከዚህ ጋር በተያያዘ ማለት ነው ትላንትናም 633ተኛ የፕሪሚየር ሊግ አፒራንስ ወይም ደግሞ 633ተኛ ጊዜ በፕሪሚየር ሊግ የተመለከት ነው ተጫዋች መሆኑን ያረጋገጠበት ሂደት አስመዝግቧል ማለት ነው በፕሪሚየር ሊጉ ላይ ቋሚ ተሰላፊ ነበር ትላንትና ለሮቤርቶ ዲዘርቢ ቡድን ብራይተን ማለት ነው ታዲያ 633ተኛ ጊዜ ነው ትላንትና ተሰልፎ የተጫወተው ከዚህ በፊት 632 ጊዜ እንግዲህ ሪያን ጊክስ ተሰልፎ መጫወት የእንግሊዝ የምን ጊዜ ሁለተኛ ተሰላፊ ተጫዋች ሆኖ በመዝጋቡ ይታወቃል ያንን ሪከርድ እንግዲህ ኦቨርቴክ ያደረገበት ወይም ደግሞ የተረከበበት ሂደት አለ ስለዚህ በፕሪሚየር ሊጉ ታሪክ 633 የፕሪሚየር ሊግ ጫዋቶችን በመጫወት ሁለተኛ ደረጃ ላይ መቀመጥ የቻለበትን ሪከርድ አስመዝግቧል ማለት ነው እንግዲህ ጋሬዝ ባሪ ብቻ ነው የሚበልጠው የቀድሞ የማንቸስተርሲ ተጫዋች ማለት ነው 5ሶስት ጨዋታዎችን ላይ እንግዲህ በፕሪሚየር ሊግ ማለት ነው ተሰልፎ መጫወት የቻለ ተጫዋች እንደሆነ ይታወቃል ምናልባት ያንን ሪከርድ የመስበርም እድል እንዳለው ብዙዎች እየተነገረ ብዙዎች እየተናገሩ ይገኛሉ ማለት ነው በቀጣይ የምንመለከተው ጉዳዩ ናል ትላንትና ግን ጨዋታቸውን ዜሮ በሆነ አቻ ውጤት አጠናቀዋል ማለት ነው ከዚ ውጭ የግብፃዊ ኮኮብ መሐመድ ሳላ ጉዳት ዜና ከተገመተውም የከፋ ነው ሲል ወኪሉ አሳውቋል የ ሁለት ጊዜ የአፍሪካ ምርጡ ተጫዋች ተብሎ የተሰየመው ግብፃዊ ኮኮ መሐመድ ሳላ ሀገሩ ለስምተኛ ጊዜ የአፍሪካ ዋንጫ እንድታሳካ በማሰብ ወደ ኮትዲቫር ማቅናቱ ይታወቃል ታዲያ የምድብ ሁለተኛ ጨዋታውን እያከናወኑ በነበረበት ሰዓት ላይ ሞሳ ላ የጡንች ጉዳት አስተናግደው ከሜዳ ተቀይሮ መውጣቱም የሚታወስ ነው ታዲያ ለተሻለ ህክምና ክትትል ሲባል ወደ እንግሊዝ ያቀናል እየተባለ እንደሚገኝ ይታወቃል አሰልጣኝ ክሎፕ ተጫዋቹ በተለይ ጋር ይሆንና እና በተለይ በተሻሉ ሰዓት ላይ እንዲሁም ደግሞ ሀገሩ በውድድር ላይ እስካለች ድረስ ወደ ኮት ዲር እንመልሰዋልን በእኛ በኩል ምንም ችግር የለ ማለታቸው የሚታወቅ ነው ምንም አወዛጋቢ ነት የተሞላበት አይነት ሀሳብ አስተያየት ቢሰጡ ማለት ነው ታዲያ ወኪል ራሚ አባስ ደግሞ በተለይ ጉዳዩ መጀመሪያ ላይ ከተገመተው የከፋ መሆኑን የገለጸ ሲሆን ጉዳቱ ከ21 እስከ 28 ቀናት ያክል ከሜዳ ይርቀዋል የሚል ሀሳባቸውን ሰጥቷል ይህ ማለት ሁለት ጨዋታዎች ብቻ አለመሆኑን ጠቅሶ በተለይ ወደ ጨዋታ ለመለስ መሐመድ ሳላ በብቁ ጤንነት መመለስ ካለበት በተለይ በደም ብ በእንግሊዝ ሀገር ማገገም መቻ ይኖርበታል ሚል ነገር አስታውቋል እንደሚታወቀው ትላንትና ግብስ ከኬቨር ጋር ነጥብ መጋራቷን ተከትሎ በተለይ በምድብ ሁለት ሁለተኛ ልጃን ይዛ ከምድቧ ማለፏን ማረጋገጧ ይታወቃል ማለት ነው በአመድ ሳላም በተለይ በኮትቮር ለሀገሩ በተለይ እንድታልፍ እንዲሁ ሲመኝ ና ድጋፍ ሲሰጥ እንደነበር የተመለከትንበት ሂደት አለ አሁን ግን በቀጥታ ወደ እንግሊዝ በማቅናት የሪሃቢሌሽን ወይም ደግሞ የጉዳት ማገገም ሂደቱን የሚያከናውን ይሆናል ተብሏል ማለት ነው ከዛ ውጭ ዌስታሞች ካልቪን ፊሊፕስን በማስፈረም በይፋ ንግግሮች መጀመራቸው ተገልጿል የዚህ እንግሊዛዊ አማካኝ ጉዳይ በዚህ የዝውር መስኮት መነጋገር ያደረሰ ጉዳይ እንደነበር የሚታወስ ነው አሁን ታዲያ ምናልባት ልባት ሊያገኝ የሚችልበት ድል እንዳለም ነው መረጃዎች እየጠቀሙ የሚገኙት ማለት ነው እንደሚታወቀው ይህ ተጫዋች ወደ ሲቲ ካመራበት ጊዜ አንስቶ እንደ ቡድን በዋንጫ የታጀበ ጊዜ ቢያሳልፍም ግን ደግሞ በቀላሉ እጅግ ደካም የሚባል ጊዜ ነው እያሳለፍ የሚገኘው ማለት ነው በዘንዶ የውድድር ዘመን እንኳን በፕሪሚየር ሊጉ አራት ጊዜ ብቻ ነው ተሰልፎ መጫወት የቻለው ከዛ በተጨማሪ በተለይ ፕ ጋርዲላ በግልጽ በተናገሩት መልኩ በተለይ ለካልቪን ፌሊስ በጣም ነው ማዝ ነው ልጁ በቡድኔ ውስጥ ጸባይ ሰናይ የሚለው ዘርፍ ላይ ማንም አይበልጠውም ግን በጨዋታ እንቅስቃሴ በቡድኔ ውስጥ ቦታ ላገኝለት አልቻልኩ ማለታቸው የሚታወቅ ነው ታዲያ ተጫዋቹ በውሰትም ሆነ በቋሚነት ክለቡን ሊለቅም ይችልበት ሂደት ላይ በተለይ ክለቡ የሚቀርቡ ጥያቄዎች ካሉም ለመስማት ዝግጁ ቢሆንም እስካሁን ድረስ ይፋ ጥያቄ ሳይቀርብላቸው መቆየቱም ይታወቃል ታዲያ ካልቪን ፊሊፕስ የውሰት ሂሳብ ወደ አምስት ሚሊዮን ፓንድ ይጠቃል ከዚ በተጨማሪ ተጫዋቹን ሳምንት ደግሞ ወደ ሺ ፓውንድ መሆኑ ይታወቃል ና ነገር መክፈል ሀላፊነት ይኖርበታል ማለት ነው ይንን ተጫዋች በውሰት የሚያስፈርመው ክለብ ማለት ነው ይህ ጉዳይ ደግሞ በተለይ ክለቦች ከዚህ ዝውውር ወደ ወደኋላ እንዲሉና እንዲሸሹ ያደረጋቸው ጉዳይ ነው ተብሏል ቢሆንም ግን የምስራቅ ለንደኑ ክለብ የኋላ ኋላ ብቅ ያለው ክለብ ሆኗል ማለት ነው ተጫዋቹን በውሰት ለማስፈረምም ለማንቸስተር ሲቲ ፋይ ጥያቄ ማቅረባቸው የተገለጸ ይገኛል ኒውካስል ይህን ተጫዋች ሲፈልግ የቆየ ተጫዋች ነው ቢሆንም ግን ከዚህ ከፒስር ከፕሮፊታብሊቲ ስቴኒቲ ሬሽን ጋር ተያይዞ ወይም የትርፋ ማነትና ይዘት ህጎችን ለመጣ እስከ ጫፍ የደረሰ ክለብ መሆኑን ተከትሎ በተለይ መዳፈር እንዳይሆንባቸው ፈራ ተባያሉ የሚገኙበት ሁኔታ ላይ እንዳለ የክለቡ ቴክኒካል ዳይሬክተር ዳንኤል ኢግልስ ይህን ነገር በግልጽ ማንሳቱን ተከትሎ ይህን ዝውር ለማከናወን ከማከናወን ሊቆጠቡ እንደሚችሉ የጠቆም አይነት ነገገር አስተላልፎ እንደነበር የሚታወቅ ነው ያው ጊዜ ግን ቆማ የጠበቀን የተጫዋቹ ጭንቅላት ላይ ያለው የአውሮፓ ዋንጫ ነው የፊታችን ሰኔ ወር ላይ በጀርመን አስተናጋኝነት የሚከናወነው የ2024 የአውሮፓ ዋንጫ ላይ ለሶስቱ ብስ ተሰልፎ መጫወት ይፈልጋል ካልቪን ፌሊስ ጥያቄና ጥያቄ ና መልስ የለውም እና ሀገሩን በዚህ ትልቅ ምዕራፍ ላይ ለመወከል ሲል ወደ የትኛውም ክለብ በማምራት የጨዋታ ጊዜ ብቻ እንደሚፈልግ መግለጹ አይዘነጋም ታዲያ ምስራቅ ለንደኑ ክለብ ተጫዋቹ ሊያስፈርሙ በሚችሉበት ሂደት ላይ ከማንቸስተር ሲቲ ጋር ነገሮች መጀመራቸውም እየተገለጸ ይገኛል በተለይ አንዳንድ መረጃዎችም ሲወጡ ነበር በተለይ ባርሴሎና ተጫዋቹ ለማስፈረም ነገሮችን ከሲቲ ጋር ጀምሯል የሚሉ አይነት መረጃዎች ሲወጡ ነበር በፍጹም ስህተትና ከጭምጭምታ ያለፈ ጉዳይ አይደለም የክለቡ ቴክኒካል ዳይሬክተር የሆነው የቀድሞ ተጫዋቻቸው ዴኮ ባርሴሎና በዚህ ጠር ማንንም ተጫዋች በውሰትም ሆነ በቋሚነት የማስፈረም እድላችን በጣም ጠባብ ነው ሲል መናገሩ አይዘነጋም ማለት ነው እንግዲህ ዌስታም ከዚህ ቀደም ኤሚል ስሚዝሮን ከአርስናል ለማስፈረም ያቀረቡት ጥያቄ በክለቡ ውድ ከተደረገ በኋላ ፊታቸውን ወደ ካልቪን ፊሊፕስ ማዞራቸውም ተረጋግጧል ማለት ነው ከዚ ውጭ ሀያ ክለቦች ለሱፐርሊግ ምስረታ መልካም ፍቃዳቸውን ሰጥቷል እየተባለ ይገኛል ይህንን አወዛጋዊ ፕሮጀክት ለመቀላቀል ሁለት ክለቦች መልካም ፍቃዳቸው መስታቸውን የተለያዩ ምንጮች እየጠቀሙ የሚገኙት በ2021 ሚያዝያ ወር ላይ ሀሳቡ በተለይ ከጠነሰሰ በኋላ በርካታ ክለቦች ይህንን ሱፐር ሊግ ተቀላቅለው በነበረበት ሰዓት ላይ የአውሮፓ እግር ኳስ አወዳደሪ አካል ወይም ደግሞ ዩኤፋ ውድድር ውስጥ የሚሳተፉ ክለቦች ላይ እርምጃ እንደሚወስድ መግለጹን ተከትሎ ከዚህ ውድድር ቀስ በቀስ መውጣታቸው የሚታወስ ነው ታዲያ የሱፐር ሊግ መስራቾቹ ጉዳዩን ለስፖርት ገላጋይ ፍርድ ቤቱ በመውሰድ ተበድለናል ለፊፋ ና ዩኤፋ ውድድሩ እንዳናከናውን ከልክለውናል በሚል ያቀረቡት ክስ ሲመረምር ቆይቶ ማሳለፍ ነው ወር ላይ ውድድሩ ማከናው እንደሚችሉ ማስታወቁን ተከትሎ ውድድሩን በድጋሚ መተግበር ና እንዲከናወን ጥረት እያደረጉ ይገኛሉ የዚህ የሱፐር ሊግ መስረታ ዋነኛ ቀንቃኞቹ ና በእግር ኳሱ ደጋፊዎች እንጂ በተለይ እግር ኳሱ ለደጋፊዎች እንጂ ለተቋም መሆን መቻል የለበትም ተጠቃሚ የሚሆነው ተቋም ነው የሚበለጸገው ተቋም መሆን መቻል የለበትም በሚል አላማ ውድድሩ ለማስጀመር ቋምጦ የሚገኙት ባርሴሎና ና ሪያል ማድሪድ ወደ 5ሳ ክለቦች ና ከነዛ መካከል ሀያ የሚሆኑት ውድድሩ ውስጥ ለመቀላቀል መልካም ፈቃድ ማሳየታቸውን ገልጸዋል ክለቦቹ ና ማናቸው የሚለውን ነገር ከመግለጽ ተቆጥቧል ለአጠቃላይ ለሚዲያ ፕሮፖጋንዳ እንዳይውል ማለት ነው በተለይ ሱፐር ሊግ ዋና ጸሐፊ አናስ ላግሃሪ በተለይ በቀጣይ አጭር ጊዜ ውስጥ ውድድሩን በተግባር ላይ ለመዋል ጥረት እናደርጋለን ክለቦቹን የሚፋ እናደርጋለን አሁን ነው ማድረግ ማንችለው የሚል ነገር የገለጸበት ሂደት አለ ማለት ነው ለሱፐር ሊግ ጨዋታዎች ለመመልከት የአስር ፓውንድ ፓንድ ሰብስክሪፕሽንም እንደሚያስከፍል ታውቋል ውድድሩ ለማስጀመር በቂ የክለብ ቁጥር አለን ብለው የሚያስቡት የዚህ ውድድር ምስረታ አቀንቃኞቹ በቀጣይ ወዳት ተከባበሩ ለመንደርደር በቂ ነገሮችም እንዳሏቸው አምነዋል ተብሏል ማለት ነው በመጨረሻ ኢንተር ሚላን ዴንዚል ደምፍሪስን በአሮ ዋን ቢሳ ከተጫዋች በተጫዋች ለመለዋወጥ ወይም ለመቀየር ሲሉ ለማንቸስተር ዩናይትድ ያቀረቡት ፕሮፖዛል ና ጥያቄ ውድቅ ሆኗል የ26 ዓመቱ እንግሊዛዊ ቀይ መስመር ተከላካይ አሮ ዋን ቢሳ ካ ዘንድሮ ለአሰልጣኝ ሪክ ታይነግ በ ጨዋታዎች ላይ ተሰልፎ መጫወት ይችላል የዘንድሮ ዩናይትድ ስብስብም ውስጥም ቁልፍ ሚና ካላቸው ተጫዋቾች ማካከል አንዱ እንደሆነ ነው ክለቡ ማንቸስተር ዩናይትድ የሚያም እንደሚታወቀው ተጫዋቹ የፊታችን ክረምት በዩናይትድ ቤት ውሉ ይጠናቀቃል ለዚህም ሲባል እስከ 2025 በዩናይትድ ቤት የሚያቆየውን ውል ክለቡ በራሱ ፈቃድ እንዳራዘምል በመመለስ ውስጥ ያለ ጉዳይ ስለሆነ ማለት ነው ኢንተር ሚላን በበኩላቸው የ ሰባት ዓመቱ ሆላንድ አይሆን ተጫዋች ለመለወጥ ያሰቡበት መንገድ መነጋገር ይሆናል ምክንያቱም ተጫዋቹ በተለይ ሁለተኛ ደረጃ የተቀመጠው ኢንተር ሚላን ጥሩ ግልጋሎት እየሰጠ ነው የሚገኘው ከዛ በተጨማሪ ለአሰልጣኝ ሲሞን ዛጊ ዘንድሮ ብቻ በ18 ጨዋታዎች ላይ ተሰልፎ ተጫውቷል እና ይህንን ተጫዋች በአሮማ አንቢሳ ከለመለወጥ ያሰቡበት ምክንያት ምንድነው የሚለው ጥያቄ አሁንም ቢሆን እየተነሳ ይገኛል የተጫዋቹ ውል እስከ 2025 ሰኔ ወር ድረስ በሳንሲሮ ጁሴፔ ሜዛ ስታዲየም ያቆየዋል ታዲያ ተጫዋች በተጫዋች ለመቀያር ያቀረቡ ጥያቄ በዩናይትድ ግን መልስ አግኝቷል ወይም ደግሞ ውድቅ ሆኗል ማለት ነው እንደ ምክንያት የተነሳው ዋነኛው ጉዳይ ምንድን ነው በተለይ አሮዋን ቢሳካን በተለይ ገንዘብ የሚያገኙበትን መንገድ ወይም ደግሞ ተጫዋቹን ገንዘብ በሚያገኙበት በክረምት የዘወር መስኮት ላይ ምናልባትም በቀጣይ ጥር የዘውር መስኮት ላይ በተለይ ተጫዋቹ ለሽያጭ ለማቅረብ ሀሳብ እንዳላቸው ነው የተገለጸ የሚገኘው ሁለተኛ በዲጎ ዳሎ ቦታ ላይም ሌላ ተለዋጭ ወይም ደግሞ ምክትል ወይም ደግሞ ሁለተኛ ቤንች ሊሆን የሚችል አይነት ተጫዋች አለመኖር ነው ሶስተኛው በዚህ ክረምት የዘውር መስኮት ላይ ማይክል ኦሊሴን ለማስፈር የሚጠቀሙበታል ነው የተባለ የሚገኘው አረንዋን ቢሳካን በተለይ ገንዘብ በርከት ባለመልኩ ለመውጣት ፈቃደኛ ደለማንስተር ናይት ነውን ባለው ወቅት ሁኔታ በእርግጥ አዲሱ ቢሊዮነር ሰር ጂም ራትክሊፍ በዚህ ረገድ ምንም ችግር የለም በተለይ ገንዘብ ለመበጀት ምንም ጥያቄና መልስ በሌለው መልኩ ክለቡን በተለይ ደጉማሉ ተብሎ ይገመታል ቢሆንም ግን በተለይ ደግሞ ክለቡ አሁን ባለው ወቅት ሁኔታ ተጫዋቾችን በርካታ ገንዘቦችን በማውጣት ያመጣቸው ተጫዋቾች ውጤታማ ሲሆኑ እንደነበር የምናስታውሰው ነው በተለይ ነጀደን ሳንቾ እና የአንቶኒ ጉዳይ የቅርብ ጊዜ ትውስታ ይመስለኛል ከማንቸስተር ናይትድ ጋር ተያይዞ ማለት ነው ስለዚህ አሮዋን ቢሳካም በክረምቶ የዘወር መስኮት ላይ ማይክል ኦሊሴን ለማስፈረም በተለይ ክሪስታል ፓላስ የሚጠይቀው የተጋነነ ገንዘብ ሊኖር ይችላል ምናልባት ያንን ገንዘብ ደግሞ ሮዋን ቢሳካን አሳልፎ በመስጠት ገንዘቡ ይበልጥ እንዲቀንስ ለማድረግ ከፍተኛ ጥረት እንደሚያደርጉበት ይገመታል ለዚም ሲባል ነው በተለይ ኢንተር ሚላን ያቀረበውን የዚህን የደንዚል ደንፍሪስን በአሮማን ቢሳካ ተጫዋች በተጫዋች ንቀ ሱራፌል ዳኛቸው ይህ የፋሲል ከነማ አማካሚ መስመር ተጫዋችን ለማስፈረም የአሜሪካው ክለብ ጥያቄ ማቅረቡ ተሰምቷል እንግዲህ ኢትዮጵያ ብሔራዊ ቡድን የፋሲል ከነማ አማካኝ መስመር ተጫዋች የሆነው ሱራፌል ዳኛቸውን ለማስፈረም ነው የአሜሪካው ክለብ ጥያቄ ያቀረበው ከዚህ ቀደም በተለይ በኢትዮጵያ ብሔራዊ ቡድን ወደ አሜሪካ በማቅናት የጉብኝት የወዳጅነት ጨዋታዎችን አድርገ መለሱ ይታወቃል ከብሔራዊ ቡድን ደረጃ ከጉያና ከተባለች ብሔራዊ ቡድን ጋር ጨዋታውን አድርገ ነው ነበር በክለብ ደረጃ ደግሞ ከሎዶን ዩናይትድ እና እንዲሁም አትላንታ ሮቨርስ ጋር ጨዋታ ለማከናወን ጥረት አድርገው ነበር በተለይ በሎዶን ዩናይትድ ጋር የነበራቸው እንቅስቃሴ ወይም ደግሞ ያደረጉት የወዳጅነት ጨዋታም የሚታወቅ ነው በወቅቱም ታዲያ ይህንን ጉዞ በተመለከተ የፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላውን በተለይ ከሚዲያዎች ጋር በነበራቸው ቆይታ በዚህ በአሜሪካ ጉዞ ቆይታ ባደረጉት ጋዜጣ መግለጫ ላይ ማለት ነው እንደነ ቢኒየም በላይ አቤል ያለው በቀለ ጋቶሽ ፓኖም ረመዳን የሱፍ ማርከስ ቤላዶ ጸጋ የተባለው ትውልደ ኢትዮጵያዊ እንዲሁም ደግሞ ሱራፌል ዳኛቸው እነዚህ ተጫዋቾች በተለያዩ ክለቦች መልሚያዎች እይታ ውስጥ የገቡ ተጫዋቾች መሆናቸው ይፋ መደረጉ የሚታወስ ነው ከነዚህ ከተቀሱ ተጫዋቾች መካከል ጋቶ ሽፓኖ በዛው በተለይ ስብስቡ በአሜሪካ ባደረገው ቆይታ በኋላ ወደ ሀገር ቤት ሲመለስ እዚ የቀረ ተጫዋች እንደነበር ይታወቃል ምክንያቱም ደግሞ ከሃርትፎርድ አትሌቲክ ከተባለው ክለብ ጋር የሙከራ ጊዜ አግኝቶ ለቀናት ቆይታ ማድረጉ እንዲሁም ደግሞ ሙከራው በተለያዩ ምክንያቶች እንዲሁ ሳይሳካ ቀርቶ ረጋ ብሎ ወይም ደግሞ ቆየት ብሎ ጋቶ ሽፓኖ ወደ ሀገር ቤት መመለሱ አይዘነጋም አሁን ደግሞ በተለይ የዚ የአሜሪካ ጉዞ አካል የሆነው ስራፌል ዳኛቸው ለማስፈረም ደግሞ ሎዶን ዩናይትድ ለፋሲል ከነማ ጥያቄ ለማቅረቡ ተሰምተዋል ማለት ነው ሎዶን ዩናይትድ እንግዲህ ሱራፌልን በቀጥታ ለማስፈረም ፍላጎት እንዳላቸው ና ከክለቡ አምራሮች ጋር ድርድር እያደረጉ መቆየታቸው ተገልጿል በተለይ በሎዶን ዩናይትድ እና በፋሲል ከነማ መካከል እየተደረገ ያለው ድርድርም በጥሩ መግባባት እየሄደም ይገኛል ተብሏል የተለየ ነገር ካልተፈጠረ በቀር እንግዲህ ሱራፌል ዳኛቸው የኢትዮጵያ ፕሪምር ሊግ የአንደኛው ዙር መርሃግብሮች እንደተጠናቀቁ ማለትም የፊታችን የካቲት ወር ላይ ወደ አሜሪካ የሚጓዝ ይሆናል ተብሏል ማለት ነው እግዲህ ሎዶን ዩናይትድ መቀመጫውን በሊዝበርግ ቨርጂኒያ ያደረገ ና በዩስኤል ሻምፒንሽፕ የሚካፈል ቡድን ሲሆን የዲሲ ዩናይትድ እህት ክለመሆኑም የሚ የሚታወቅ ነው ማለት ነው እንግዲህ ሱራ ፌልዳኛቸው ወርቃም እድል አጋጥሞታል ሊባል ይችላል ምክንያቱም በተለይ በዚህ በለዶን ዩናይትድ የሚያደርገው እንቅስቃሴን ከገምት ውስጥ ከተከተተ ምናልባትም በህት ክለቡ ወይም ደግሞ በዲሲ ዩናይትድ በሜር ሊግ ሶከርም የመጫወት እድል ሊኖሩ ይችላል ና በተለይ ይህንን ድል በሚገባ መጠቀም መቻ ሊኖርበታል ተብሎ ይገመታል የሱፐርስፖርት ስፖርት ዴስቲቪ ቀታ ስርጭት ይዞ የመጣው ትንሳይ እንዳለ ይታወቃለ ኢትዮጵያ ፕሪሚየር ሊግ እንደሚታወቀው እንደ አቡበከር ናስር እንዲሁም ደግሞ ሙጅብ ቃሲም የመሳሰሉ ተጫዋቾችም ወደ አልጄሪያ ሊግ አቡበከር ናስር ደግሞ ወደ ደቡብ አፍሪካ ሊግ ወደ ማሜሎዲ ሰንዳውንስ የወቅቱ የአፍሪካ ትልቁ ክለቦች መካከል የሚጠቀስ ክለብ ነው እና ወደዛ ማምራቱ የሚታወቅ ነው ታዲያ በዛ ደረጃ ወይም ደግሞ ድንበር ተሻጋሪ በሆነ መልኩ ደግሞ እንደነዚ አይነት የወዳጅነት ጨዋታዎች ለእንደነዚ አይነት ተጫዋቾች በር ከፋች ና እድል ከፋች ሆነው የተመለከትንበት ሂደት አለ ማለት ነው በኢትዮጵያ እግር ኳስ ፌዴሬሽን አማካኝነት የተከናወነው ጉዞ ይዞት የመጣውት ንሳያለ ማለት ይቻላለ ተጫዋቾች እንግዲህ ሱራ ፊል እዚህ ክለብ ማለትም በመቀመጫውን እንግዲህ አሜሪካ በደረገው በዩሲኤል ሻምፒንሽፕ እየተጫወተ በሚገኘው ሎዶን ዩናይትድ የሚያደርገው እንቅስቃሴም እንግዲህ ትልቅ ዋጋ ይኖረዋል ተብሎም እይገመታል በተለይ በተጫዋቹ ቀጣይ እንቅስቃሴ ጋር ተያይዞ ማለት እህት ኩባንዮች ወይም ደግሞ እህት ክለቦች ለምሳሌ ቼልሲ ባለቤት ቶድ ቦይል የስትራስበርግም እንዲሁ ባለቤት እንደሆነ ይታወቃል ና በተለይ ሁለቱ ክለቦች መካከል የሚኖር የተጫዋቾች ልውውጥ ሂደት ሊኖር ይችላል በተለይም ደግሞ የዚ ፋይናንሻል ፌርፕ የተጫዋቾች ግዢና ሽያጭ ግጋቶችን ባልጣሰ መልኩ በህት ክለቦች መካከል የተጫዋቾች መዋዋስ እንዲሁም ተጫዋቾች መለወጥ የሚቻልበት ሂደት ይኖራል ና በቀላሉ ተጫዋች በተለይ በእንቅስቃሴ ደረጃ ጥሩ እንቅስቃሴ የሚያደርግ ከሆነ ወደ ዲሲ ዩናይትድ ከፍ ብሎ በሜጀር ሊግ ሶከር መጫወት የሚችልበት ወርቃ ማድል በእጁ ቀርቦለታል ማለት ይቻላሉ ሱራፌል ስለዚህ የሚያደርገውም እንቅስቃሴ የሚጠበቅ ለዛሬ ያዘንላችሁ ስፖርት መረጃዎች እነዚህ ይመስላሉ ያላችሁበት ጥሩ ጊዜ